ውጤት ይፋ በሆነበት መድረክ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ምርጫው ድምርጫው በሰላማዊ መንገድ እንዲጠናቀቅ የሄደበት ርቀት የሚደነቅ ነው ሲሉ በምርጫው የህዝብ ይሁንታን ያገኙ ተመራጮች ጣለባቸውን ኃላፊነት በአግባቡ ሊወጡ ይገባል ብለዋል። ካቻምና ፓርላማን በይፋ ስከፍት ባደረኩት ንግግር የዘንድሮ ምርጫ ካለፈው የተሻለ እንዲሆን አደራ ማለቴ ይታወሳል። እንደኛ ላለ ታዳጊ ዲሞክራሲ ኢላማ ማድረግ ያለብን በሂደት እየተማርን እየተሻሻልን እየታረምን መሄድን ነው። ዘንድሮ ከብዙ አንጻር ሲታይ መሻሻል ታይቷል። አበረታችም ነው። ፕሬዝዳንቷ አክለው ምርጫው የተካሄደው በብዙ ስጋቶች መሆኑን አንስተው ህዝቡ በነቂስ ወጥቶ መምረጥ መቻሉ ሀገራችን ኢትዮጵያ በመልካም የዲሞክራሲ ልምምድ ላይ መሆኗን ያሳያል ነው ያሉት። ድምጼ ያስፈልጋል፣ ድምጼ ይቆጠርልኛል፣ ኑሮዬን ያሻሽልልኛል፣ አገሬን ወደ ተሻለ ደረጃ ያደርስልኛል በሚል ጽኑ እምነት በስነ ስርዓት ድምጽ ለሰጠው ትልቁ ህዝባችን አክብሮቴን በማስቀደም ከልብ ላመሰግነው ወዳለሁ። የብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ምደክሳ 6ኛው ሀገር አቀፍ ምርጫ በብዙ አስቸጋሪ ሁኔታዎች መከናወኑን አስተው ነገር ግን የህዝብ ድምጽ ዋጋ እንዲኖረው በርካታ ስራዎች መከናወናቸውንም ገልጸዋል። እምንገነባው ተቋም አንዱ መመስረቻው አንዱ ፒላሩ አንኳሩ የሚሆነው ግልጸኝነት ነው ስላልን ወደ ኋላ አላልንም። ለፓርቲዎችም ለመንግስትም ለመራጮችም ተናገርን። ብዙ ነገር አምጥቶብናል። ኦ ይሄ የዘንድሮ ምርጫ አስብሎናል አይደል? በእኛም ላይ ብዙ ነገር ያስብላል። ግን ከመነሻው እንዳልኳችሁ ዋናው አላማችን ግልጽ የሆነን ተቋም መገንባት ነው ስላልን ያንን አድርገናል። የቦርዱ ሰብሳቢ ብርቱካን ምደክሳ ምርጫውን ለማከናወን በርካታ አስቸጋሪ ነገሮች ነበሩ፣ ቦርዱ ገለልተኛ መሆኑን ለማረጋገጥ በርካታ ሂደቶችን አልፏል፣ ሁሉንም በእኩል ሲዳኝ ቆይቷል፣ ምርጫው በስኬት መጠናቀቁን ገልጸው ለዚህ ስኬት ደግሞ የቦርዱ ሰራተኞች ሚናቸው ከፍ ያለ ነበር ብለዋል። ስንቶቻችሁ እንደምታስታውሱት አላውቅም፣ የፖለቲካ ፓርቲ መሪዎች ዛሬ በመካከላችን የሌሉ በሂደቱ አይ ምርጫ ምን ያረጋል ብለው ገለል ያሉ የፓርቲ መሪ ይሄ ምርጫ ቦርድ ትክክለኛና ተአማኒ የሆነ ምርጫ ስለማረጉ ምን ያህል ማረጋገጫ ይሰጠናል አሉ። የኛ መልስ የነበረው ምንድነው? እንዲህ አይነት ማረጋገጫ አንሰጣችሁም። ልናደርግ የምንችለው ከኛ በሚጠበቀውን በሙሉ ማድረግ ነው። ግን ሌሎችም ሲጨመሩበት ፓርቲዎችም የሲቪል ማህበራትም ሚዲያዎችም ሁላችንም አብረን ሄደን እዛ ስንደርስ ምርጫው ይታመናል አይታመንም የሚለውን አብረን እናያለን አላቸው። የተለያዩ አቤቱታዎችን ተከትሎ ብሔራዊ ምርጫ ቦርድ በ10 የምርጫ ክልሎች ምርጫ በድጋሚ እንዲደረግ የወሰነ ሲሆን ከነዚህም ውስጥ 3ቱ የህዝብ ተወካዮች ምክር ቤት ናቸው። በተመሳሳይ ድጋሚ ቆጠራ እንዲደረግባቸው 3 የምርጫ ክልሎችንም ወስኗል። ይፋ በተደረገው ውጤት መሰረት ብልጽግና ፓርቲ 410 የህዝብ ተወካዮች ምክር ቤት መቀመጫን በማግኘት መንግስት መመስረት የሚያስችለውን ቁጥር አግኝቷል። ከተፎካካሪ ፓርቲዎች የአማራ ብሔራዊ ንቅናቄ አብን 5፣ ኢዜማ 4፣ የጌዴኦ ህዝብ ዲሞክራሲ ፓርቲ 2 የህዝብ ተወካዮች ምክር ቤት መቀመጫ አግኝተዋል። እንዲሁም 4 የግል ተወዳዳሪዎች የህዝብ ተወካዮች ምክር ቤት መቀመጫ አግኝተዋል።